አምስት መቶ ስልሳ ዘጠነኛ ቀኑን ባጠናቀቀው የሩሲያና ዩክሬን ጦርነት ሰሞኑን ዩክሬን በመልሶ ማጥቃቱ ድል መዝገቧን ትገልጣለች ሁለት የሩሲያን የጦር መርከቦች በክራይሚያ ወደብ ማጋየቷንና ዛሬም የሩሲያን የአየር መከላከያ ማውደሟን አስታውቃለች ዩክሬን አሜሪካ በበኩሏ ከአንድ መቶ አምሳ በላይ የንግድ ተቋማትንና ጣላቴ ከምትላት ሩሲያ እስከ የሰመን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል አገሯ ቱርክ ድረስ ባሉ ግለሰቦች ላይ መጣሏ ተገልጧል ሩሲያ ደግሞ ሁለት ከፍተኛ አሜሪካ ኤምባሲ ዲፕሎማቶችን ከሀገሯ ማባረሯ ተነግሯል ይህንኑ ርዕሰ ጉዳይ በአለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል ከትንታኔ ዘገባው ጋርት እግስቱ በቅ ቀለ ይ ሰሞኑ የሩሲያና የሰሜን ኮሪያ መሪዎች ተገናኝቶ በሩሲያ ምድር መምከራ እንዳቸው ላንዳቸው የመባባላቸው ነገር ወዲያም የሰሜን ኮሪያ የሳተላይት ማምጠቅ ውድቀት በትንሣኤ እንዲለወጥ የተደረሰው ስምምነት ወዲህም የሰሜን ኮሪያው መሪ የሩሲያውን ፕሬዚደንት ወደ ሀገራቸው መጋበዛቸው በተቃርኖና በአሜሪካ ፊት አውራሪነት ለሚመሩት የምዕራብ አለም መንግስታት አጋር አባሮቻቸው የውስጥ ልብስ ተባይሉትን ሆኖባቸዋል ኬቢስ ወርል ኒውስ ዛሬ ላይ ባሰራጭ ጨው ሰበር መረጃው የአሜሪካ የደቡብ ኮሪያና የጃፓን የጸጥታ አማካሪዎች በዚያ የፒውቲንና የኪም ግንኙነት ዙሪያ የስልክ ውይይት ማድረጋቸውን ገልጧል በትናንትና ምሽቱ የአሜሪካና የሩሲያ ጋዣጃግሬዎቿ የስልክ ውይይት ከሰሜን ኮሪያና ከሩሲያ የጥቃት ሴራ ሊኖር እንደሚችልና የተጠናቀረ ጥበቃና ክትትል ለማድረግ መደማደማቸውን የተሰማው ፒዮንጊያንግ በበኩሏ የበርካታ ሚሊዮን ጥይቶችና የሮኬት ቦምቦችን ለሩሲያ ለመስጠት መሰናዳቷ ተገልጧል እዚያም ደግሞ ይላል የደቡብ ኮሪያ የደህንነት መስሪያ ቤት ለዚያም ደግሞ ሰሜን ኮሪያ በትክክል ለሩሲያ ጦር ኃይሌ የበርካታ መጠንና አይነት ያላቸው የጦር መሳሪያና ቦምቦችን መስጠቷን አረጋግጫለሁ ሲል ያሳያል የዚሁ የሩሲያና የሰሜን ኮሪያ መሪዎች መገናኘት ቻይናን ጮብ ያስረግጧታልም የተባለው ይሁንና ግን ቻይናን የረዥም ጊዜ የልብ ወዳጇን ሰሜን ኮሪያን ወደ ሩሲያ ማማተር ብዙ ጥቅሟን ሊያሳጣት ይችላል በሚል ሀሳብ ውስጥ እንዳስገባትም ተንታኞቹ ይገልጣሉ ይህ የሰሜን ኮሪያው መሪ ኪም ጆንጉን ጥይት የማይበ በሳውን ባቡራቸውን ተሳፍረው በሩሲያ ብስ ግዛት ኮምዞም ሊስክ ኦነሙር ገብተው ከሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፔውቲን ጋር ከመከሩ በኋላ ሩሲያ በምስጢር የጦር ጀቶችን የምታመርትበትን አስደናቂ ስፍራ መጎብኘታቸው ነው የተገለጠው እኒያ የሶሻሊዝም ርእዮታ ለማራማጆቹ ቻይናና ሩሲያ ለሰሜን ኮሪያ ብርቱና ተደጋጋሚ ድጋፋቸውን ማድረጋቸው ይታወቃል ሁለቱ ሀገራት ዛሬ ላይ በታሪካቸው ከሚንጊዜውን በላይ መቀራረባቸው ሲገለጥ ይነበባል ለዚያ ምክንያታቸው ደግሞ አሜሪካን በጋራ መጥቶ ለመዘረር መሆኑ ይገለጣል ቻይናና ሩሲያ ከዚያም በላይ የሄዱና የአሜሪካን አጋር አባሮች በአውሮፓና በእስያ ቀጠና መውጫ መግቢያ ለማሳጣት ማቀዳቸውና ስራ መጀመራቸውም ይገለጣል ሩሲያና ቻይና ሰሜን ኮሪያ ሩሲያና ኢራንን አስተባብረው በአሜሪካ ጉሮሮ ላይ ሰይፍ መዘው እንዲቆሙም አድርገዋል በሚል የፖለቲካውም የወታደራዊውም ዘርፍ ተንታኞች ነገሪ መነዝሩ ይዘዋል ዛሬ የአሜሪካ ባለስልጣናት በያሉበት ሆነው የሩሲያና የቻይናን የከፋ ውድቀት ያልማሉ የሚባለው ሲኤንኤ ዛሬ ረፋድ ላይ ባሰራጨው ሰበር መረጃውም የቻይናው የመከላከያ ሚኒስትር በጂንግ ውስጥ ብርቱ ምርመራ እየተደረገባቸው መሆኑን ከአሜሪካ ሹማምንት መረጃ አግኝቻለው ሲል አስታውቋል አኒያ በሙስና ጥልፍልፍ ወንጀል ተሰናክለው ወድቀዋል ሲሉ አሜሪካኖቹ የቡና መጠጫ ቁርስ ያደረጓቸው የቻይናው የመከላከያ ሚኒስትር ጀነራል ሊሻንግፎ ከሁለት ሳምንታት በላይ ለህዝብ አደባባይ አልታዩም ነው የተባለው እናም ከወደቀ ተሰበረ ሳይሆን ሞተ የሚሉት የአሜሪካ ባለስልጣናት ሊ ከሁለት ሳምንት በላይ አልታዩምና በሙስና ወንጀል ተጠርጥረው በብርቱ ምርመራ ሂደት ውስጥ ናቸው ሲሉ አውርተው እያሰሩባቸው ነው በተለይም ደግሞ በጃፓን ያሉት የአሜሪካው አምባሳደር ራህም ኤማኑኤል በማህበራዊ ድረገጻቸው ትናንታ መሻሽ ላይ ለዋሽንግተን ታይም ባጋሩት ጽሁፋቸው የቻይናው የመከላከያ ሚኒስትር ጀነራል ሊ ሻንግፉ ከሶስት ሳምንታት አልፏቸዋል ሊበቁ ምስር ስር ሆነው በቤጂንግ ባለስልጣናት ብርቱ ምርመራ ሳይሆን ወዲያም ቃላቶቻቸውን ብቻም ሳይሆኑ ትንፋሻቸው ሳይቀር እየተበዘበዘ ነው ሲሉ ገልጠዋል የቻይና መንግስት መስቀልቅሎ ወጥቷል ሲሉ አሜሪካኖቹ አሁን ማሳያ ጠቅሰው ያወጣሉ ባለፈው አመት ሊወርም ቻይና የውጭ ጉዳይ ሚኒስትር አድርጋ ያስቀመጠቻቸውን ሰው ኪንጋንግን ወዲያሽ ቀንጥራ ጥላ ሰጣቸው የለም ወይ አሜሪካ ሹማምንት ቢሉ የሚመሯቸው በአጋራባር ስም የተኮለኮሉት ከአፍሪካ እስከ እስያ ከአውሮፓ እስከ ላቲን አሜሪካ ያሉቱ ወዲያም የምዕራቡ አለም የመገናኛ ብዙሀን ወሬውን እያጣፈጡ ውሸቱን ሳይቀር እየፈለጡ ያለ ገደብ ይነዙታል በተለይም ደግሞ በሩሲያና በቻይና በኢራንና በሰሜን ኮሪያ ዙሪያ ከሆነ ከዚህ ተመለስ የመገናኛ ብዙሀን የመተዳደሪያ ስርዓት ቢያንስ እንኳን እውነታን የመዘገብ ጉዳይ እንደ አልባ ተሽከርካሪ አለያም ሉጋም እንደሌለው ጋላቢ ፍጥረት ባሻው እያቋለቋለ ነው አለም በዚህ ዘመን ካጣችው ከቶ ሚዛኗን ካሳታት በርካታ አምዶቿን ቆርጦ ከጣለባት በዋናነት የእውነት መታጣት ነው የሀገራት መሪዎች ሌላው ቀርቶ የአፍሪካን አጉር መሰሎቹ መሪዎች ስማቸውና ስራቸው ይብቃቸው እንጂ አንዲት እውነታ መናገር አያውቁም ህዝባችን ለሚሉት በእነርሱ አይን ለሚታየው በእነርሱ አእምሮ ለሚሳለው ህዝብ ተብየው በዘመናት ተሰምቶ የማያውቃቸው የለሽ ውሸት ያውርዱለታል ውሸት ሳይቆፈር ሳይታረስ ሳይዘራ በቅሎ የሚታፈስበት ምድር ከተባ ዓለም እንደ አፍሪካ ምድር የለም ይላሉ በርካቶቹ ተንታኞች ዛሬ ዛሬ ደግሞ ፍጹም እብሪተኛና በንቀት የሚስተካከላቸው ያጡም ሆነዋል የአፍሪካ ፖለቲከኞች ይህ ውሸትን ነገር ከምዕራባውያኑ ምጥጥ አድርገው የጠቡት ነው የሚመስሉት አፍሪካኑ ፖለቲከኞች ዛሬ ስታርስ አንድ ስትሪፐስ ባወጣው መረጃው ኪዩባ በዩክሬን ጦርነት ዜጎቿ ለሩሲያ ወግነው እንዳይዋጉ ለማድረግ አትችልም ሲል ገልጧል በሩሲያ የኪዩባ አምባሳደር በሰጡት ግልጽ ማብራሪያም የኪዩባ መንግስት ዜጎቹን ለሩሲያ ወግነው ከመዋጋት ሊከለክላቸው አይችልም ነው ያሉት 569 ቀናትን የደፈነው የሩሲያና ዩክሬን ጦርነት ያልታየበት ያልተሰማበት ጉድ የለም ነው የሚባለው የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በሰጡት የዛሬ ማብራሪያቸው የጦር ኃይላቸው በጥቁር ባህር እሳትና ሲዳር ግዘው በባህሩ ላይ የተንበረከኩ ሁለት የሩሲያን የጦር መርከቦች እምሽክ ካድርጎ ማውደሙንና በዚያው ገጥ በክራይሚያ ወደብ ደግሞ የሩሲያን የሚሳይል መከላከያ ማጋየቱን እሳያ በጀህ ሲሉ አሞካሽተው ገልጠዋል ለጦር ኃይላቸው አሜሪካ በበኩሏ በሩሲያ 150 የንግድ ተቋማትና ግለሰቦች ላይ ማዕቅብ መጣሏን አስታውቃለች አሜሪካ ማዕቀብ በትር የወረደው ደግሞ ከሩሲያ እስከ ኔቶ አባል ሀገሯ ቱርክ በተባበሩት አረብ እምረትና ጆርጂያ ላይ መሆኑን የተገለጠው ጉዳዩ በእነዚህ ሀገራት እየተዘዋወሩ የሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪድ ን። ልብ በገንዘብና በትዕቢት የደፈኑ ናቸው በሚል እንደሆነ የተዘገበው አሜሪካ ዛሬ በማዕቅብ የዳበሰቻቸው ሁለቱም ሀገራት ቱርክና የተባበሩት አረብ ኤምሬት ሩሲያ በዩክሬን የገባችበትን ጦርነት ማውገዛቸው ሲገለጥ ከምዕራብ ማዕቀብ ግን ያለማበራቸው ይ ታወቃል ያኔ ቱርክ የስዊድንን በኔቶ አባልነት መመዝገብ ጉዳይ ሽንጣን ገትራ ስትሞግት የአሜሪካ ባለስልጣናት በጫማ እንዳልወደቁ ሁሉ ዛሬ ግን ቱርክን ከሩሲያ ጋር ትብብራለሽ በሚል ብቻ ለም አቀባቸው በትር ማሳረፍ ያድርገዋታል ምናልባትም ከዚህ በኋላ የአሜሪካና የቱርክ ግንኙነት ለወትሮም በአወኩሽ ላይ የተንጠለጠለ ነበረና ከእንግዲህም የገዘፈ ንቀት ያጀበው እንደሚሆንና መብሊያ ቃብና ጣ ባንድ ቀበላንን ሊሆን እንደሚችል ከወዲሁ ገሪዟል በዚሁ የአሜሪካ ግብር እልህ ውስጥ የገባቸው ሩሲያ ደግሞ በምድሩ አይኖሮ የነበሩትን ሁለት ከፍተኛ የአሜሪካ ኤምባሲ ሰራተኞች ማባረሯን የተገለጠው ሩሲያ መንግስት ባወጣው መግለጫው ሁለቱ ከፍተኛ የአሜሪካ ዲፕሎማቶች መቀመጫቸውን ሞስኮ ውስጥ አድርገው ከውጭ ሀገራት የስለላ አካላት ጋር ሲሰሩ እንደነበር የገለጠው በዚያም የተነሳ የሩሲያ የውጭ ጉዳይ ሚኒስቴር በሩሲያ የአሜሪካን አምባሳደር ሊኔትራሲናስ ጠርቶ የኤምባሲው ከፍተኛ ዲፕሎማቶች ጀፍሬ ሴሊን ና ዴቪድ ባርንስቴን በሰባት ቀናት ውስጥ ከሩሲያ ምድር የጫማቸውን ትብ ያራግፈው ይወጡ ዘንድ ትእዛዝ ሰጥቷቸዋል የአሜሪካ የውጭ ጉዳይ ሚኒስቴር በበኩሉ ባወጣው መግለጫው የአጻፋ እርምጃ እንደሚወስድ አስታውቋል የአሜሪካ የውጭ ጉዳይ ሚኒስቴር በአፈቀላጤው ማቴው ሚለር በኩሉ ባወጣው መግለጫው ሩሲያ ከዲፕሎማሲ ይልቅ ከአሜሪካ ጋር ለመዋጋት የጦርነትን መንገድ መርጣለች ለዚያም ጥልቅ ድፈን አለም ያለው ትንታኔ ዘገባውን ስናዘጋጅ በዋቢነት ዘዶን አኢልቦን ቮይስ ኦፍ ሪካን ዶችቬለን ፋይናንሻል ታይምስን አልጀዚራን ሲኤንንን ዲጂታል ጆርናልን ዩራክቲቭን ዲፌንስ ኤክስፕረስ ኤዥያዋንን ተጠቅመናል